አንድ አራት ዘዴዎች አሉ ስልካችን እንዳይጠለፉ የማድረጊያ ዘዴዎች ማለት ነው። የመጀመሪያው ምንድነው? በማህበራዊ ድረገጾች ላይ የሚላኩትን ሊንኮች ሙሉ በሙሉ አለመክፈት ማለት እኛ የሚጠቅሙን ካልሆኑ ማንኛውም የሚላኩ ሊንኮችን በቀጥታ ምንከፍት ከሆነ ስልካችን ውስጥ አደጋ እየጣልነው ነው። ሁለተኛው ስልካችን ላይ ያሉ አፕሊኬሽኖች የምናወርድበትን ቦታ ማወቅ ነው። ሶስተኛው ደግሞ በየጊዜው የምትጠቀሙባቸውን አፕሊኬሽኖች አብዴት ማድረግ ያስፈልጋል ማለት ነው። ስለዚህ አሁን እንደነገርኳችሁ አብዴት ስታደርጉ ፕሌይ ስቶር ላይ እና አፕ ስቶር ላይ ብቻ ቢሆን የተሻለ ነው። በተለይ ስልካችሁን ላይ ፎከስ እያደረግኩ ስለሆነ ማለት ነው። አራተኛው የማህበራዊ ድረገጾችን ስንከፍት የምንጠቀምባቸው የይለፍ ቃሎች የተለያዩ ቢሆን ይመረጣል። ለምሳሌ የጠፋን ብለን ተመሳሳይ ፓስወርድ እንጠቀማለን። እሱ ልክ አይደለም።